ሀገር በካሃዲዎች ለችግር በተጋለጠችበት በዚህ ወቅት የአሸባሪውን የህወሓት ቡድን ትንኮሳዎች ለመክታት መከላከያ ሰራዊት ልዩ ኃይልና ሚሊሻ ከፊት ተሰልፈው የደም ዋጋ እየከፈሉ ነው። የመንግስትን የክተት ጥሪ ተከትሎ መከላከያ ሰራዊትን ለመቀላቀል ከታየው መነሳሳት ጎን ለጎን ለመከላከያ ሰራዊቱ እየተደረገ ያለው ድጋፍ ህዝቡ ለሀገር አንድነት ያለውን ዋጋ ያሳየ ሆኗል። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ይርጎጌ ተስፋዬ ለመከላከያ ሰራዊት በሚደረጉ ድጋፎች በኑሮ ውድነት ውስጥ የሚገኘው ተቀጣሪው ሰራተኛም የወር ደመወዙን ድጋፍ ከማድረግ ባሻገር በተለያዩ መንገዶች ደጀንነቱን እያሳየ እንደሚገኝ ገልጸዋል። ሀገር ሲኖር ነው ሁሉም ነገር ሊኖር የሚችለው። ሰራተኛውም ወጥቶ ገብቶ ሰርቶ ውጤታማ የሚሆንበት ህይወቱንም መምራት የሚችለው በመንግስት ብቻም ሳይሆን በግሉ ሴክተርም ያለው ሁሉም ማህበረሰብ ጤናማ ህይወት መኖር የሚችለው አገር ስትኖር። ስለዚህ ይህንን ጥሪ ወደኋላ ማለት የሚችልበት ምንም ምክንያት አይኖረውም። ይህንንም ደግሞ በተግባር እያሳየ ይገኛል። ሰራተኛው አጠቃላይ የወር ደመወዙን ከመስጠት ጀምሮ ደም መለገስ እና በቁሳቁስ ድጋፍ ማድረግ ብቻም ሳይሆን በግንባር ሰራዊቱንም ተቀላቅሎ ለሀገር ዘብ መቆም ክብር እንደሆነ በመውሰድ በመፋለም ላይ ይገኛል። ኢትዮጵያ ከውስጥና ከውጭ የተቃጣባትን ጥቃት ለመመከት ሁሉም ዘብ በሚሆንበት ጊዜ ላይ እንገኛለን ያሉት ሚኒስትሯ የመንግስትና የግል ሰራተኛው ከአሰሪና ሰራተኛ ጋር በተያያዘ ያሉበትን ጥያቄዎች ወደ ጎን በማድረግ ለኢንዱስትሪው ሰላም መሆን ያበረከተው አስተዋጽኦ ቀላል የሚባል አይደለም ብለዋል። ጫናዎቹ ብዙ ናቸው። ፖለቲካዊ ጫናውን ተከትሎ የኢኮኖሚክስ ጫናውም ይመጣል። በኮቪድ ጊዜ ላይ የምንገኛለን። ይሄንን ግን ሁሉ መቋቋም እና መጋፈጥ የተቻለው ህዝቡ አንድ ላይ መቆም ስለቻለ ነው ብዬ ነው የማስበው። ሀገር መኖር ሰላም መሆን ሲችል ነው ሌላውን ኑሯችንን እድገታችንን የምናስበው። ኢትዮጵያዊነት ማለት ተረዳድቶ ችግርን የሚታለፍበት ጊዜ እንደሆነ ከቀደምት አባቶቻችን እናቶቻችን ያገኘነው ልምድ ነው። ስለዚህ ይህንን ዓለም እያየው ነው ብዬ ነው እኔ ማምነው። እዚህ የምናደርገው መደጋገፍ፣ የሀገር ፍቅር ስሜት፣ የወገን ስሜት ፍቅር ምን ያህል የጎለበተ እንደሆነ እኛ ሳንናገር በምናደርገው ነገር ላይ ተነስተው ሌሎች ሁሉ ሊመሰክሩ የሚችሉት ትልቅ አጋጣሚም የፈጠረ ነው ብዬ ነው የማምነው። ከዚህ ቀደም የኮቪድ-19 ወረርሽኝ የኢኮኖሚና የማህበራዊ ቀውስ ስጋት ሲሆን በመንግስት በአሰሪውና በሰራተኛው መካከል የተደረጉ ውይይቶችና የተወሰዱ እርምጃዎች ውጤት ማስገኘታቸውን የገለጹት ሚኒስትሯ ይህን ልምድ አሁን ላለው ሀገራዊ ችግርም የመፍትሄ እርምጃ ተደርጎ እየተወሰደ ነው ብለዋል። በእኛ በሶስትዮሽ ምክክር ቁጭ ብለን ሰራተኛው ከስራው እንዳይፈናቀል፣ አሰሪውም ደግሞ ጫና እንዳያደርግ፣ እንደዚሁም ደግሞ ሰራተኛው ትርፍ ክፍያዎችን በስምምነት ከአሰሪው ጋር ሁለቱም ወገኖች መንግስት ያቀረበው ሀሳብ ላይ በመስማማት በግልጸኝነት ፕሮቶኮሉ እንዲወጣ ሆኖ ብዙ ሰዎች ከስራ ወጥተው ለማህበራዊ ችግር እንዳይጋለጡ ትልቅ ፋይዳ አድርጓል እና በእንደዚህ አይነት የቀውስ ወቅት የድሮ የመረዳዳት ባህላችን እንዳለ ሆኖ ግን ሲስተሙን ዘርግተን ደግሞ ማለፋችን ቀጣይነት እንዲኖረው ያደርጋል። የሰራተኛና ማህበራዊ ጉዳይ ሚኒስቴር በየአካባቢው እስከ ቀበሌ ድረስ የማህበረሰብ ጥምረቶችን በማቋቋም ማህበረሰቡ እርስ በርስ የሚረዳዳበትን መስተጋብር መፍጠር መቻሉንም ሚኒስትሯ ገልጸዋል።